በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ወላፈኑ እንዳያቃጥልህ ወደ ዋናው እሳት ግባ። ሕዝብ ያላወቀው ከባዱ ጥፋት የሃይማኖት ቅኝ ግዛት። በምንኖርበት ዓለም ላይ የነውጥና የለውጥ አየር እንደሚነፍስ ቀድሞውኑ የተነገረው የሰማይ መልእክት። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ሳምንታዊ ዘገባዬን ወደ እናንተ የማቀርበው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። በምንኖርበት ዓለም ላይ የነውጥና የለውጥ አየር እየነፈሰ ነው። የምዕራቡ ዓለም የፍጻሜ እልቂት እንደሚጠብቃቸው አውቀዋል። እስራኤል በሰላም እጦት ታፍናለች። በውስጧ የሚኖሩ ስደተኞች ነፍስ አውጪኝ በማለት መውጣትም መግባትም በማይችሉበት ሁኔታ በአስከፊው ጦርነት ታጥረዋል። አሁን ላይ የዓለም ሁሉ ሕዝብ የፍጻሜ እልቂት እንደደረሰ ቀድሞውኑ የተነገረውን የሰማይ መልእክት ተረድተዋል። ቅድስት ሀገር ኢትዮጵያ በታላቅ ክብር ልትነሳ ስትል የተደበቀው እውነት ሊወጣ ሲቃረብ በዓለም ላይ ጽኑ መናወጥ ይሆናል። ሀገር እንደ ሀገር ልትቆም፣ ሕዝብ እንደ ሕዝብ ሊነሳ ሲል፣ የድል አድራጊነት ብቃት ሊረጋገጥ ሲቃረብ የእውነትና የሐሰት ፍልሚያ ይሆናል። የዛኔም ብዙ መሥዋዕትነት ይከፈላል። ያመነ መስሎ የቆመው ይንሸራትታል። የይሁዳ ዘር የተባሉት የሰላሳ ዲናሩን ሂሳብ ያወራረዱብሃል ተብሎ በአበው መጻሕፍት እንደተነገረው ወላፈኑ እንዳያቃጥልህ ወደ ዋናው እሳት ግባ ተብሎ በቅዱሳን አበው እንደተጻፈው የሰማይ እውነት ሲገለጥ፣ የሀገር ታሪክ ሲመለስ፣ የሃይማኖት እውነት ሲወጣ በሐሰት የወሬ ወላፈን እንዳትታፈኑ ወደ ዋናው እሳት ግቡ፣ በዚያም እሳቱ የማያቃጥላቸውን ከቅዱስ ገብርኤል ጋር ሰልስቱ ደቂቅን ታገኛላችሁ እንደተባለው ዓለም በሐሰት ማዕበል ወላፈን ውስጥ ተጠምዶ ሕዝብ እውነታውን እንዳያውቅና እንዳይረዳ ቢደረግም በሰማይ ጽላት የተጻፈው ለሰው ልጅ ሕግ ሆኖ የተሰጠው በሰባተኛው ወር የመለከት በዓል አክብሩ ተብሎ እንደተጻፈው በመላው የርትዕት ተዋሕዶ ሃይማኖት ምዕመናን ዘንድ የመለከት በዓል የተከበረ ሲሆን ወጣት መክሊት ሴቶች ደግሞ ትውፊቱን በመጠበቅ በኢትዮጵያውያን የአለባበስ ሥርዓት አምረውና ደምቀው ንጉሥ ሰለሞን ንግሥተ ሳባን ለመጠየቅ ወደ ኢትዮጵያ እንደመጣ ታሪክ ይዘክረው ዘንድ የዚህንም እውነታ ሕዝብ ያውቀው ዘንድ በየቤቱ በመሄድ የእንቁጣጣሽ ዝማሬን በማቅረብ ትውፊቱን በማስተዋወቅ ምርቃትና ገጸ በረከትን ይዘው በደማቅ ሁኔታ በዓሉን አክብረዋል። በሰባተኛው ወር መባቻ በወሩ መግቢያ ቀን የዘላለም መታሰቢያ በዓላት ቀን ነውና የሰው ልጅ ሁሉ ያክብረው ተብሎ በመጽሐፈ ኩፋሌ ምዕራፍ 7 ከቁጥር 22 እንደተጻፈው በተመሳሳይ መልኩ ዝክረ ስድስቱ ዓመት ዘልዑል ክንፈ ገብርኤል ሐራ ዘተዋሕዶ የእረፍት መታሰቢያ ዕለት በመሆኑ የመድኃኔዓለምና የቅድስት ድንግል ማርያም ኅብረ ዘኢትዮጵያ ዝክር በመዘከር ለሶስት ቀን ሙሉ በከተማው ውስጥ ያሉትን የአብርሃም እንግዶችን በመጥራት ማዕድ በማጋራት ዝማሪ እየተዘመረ ዝክረ ስድስቱ ዓመት ዘልዑል ክንፈ ገብርኤል ሐራ ዘተዋሕዶ የእረፍት መታሰቢያቸው በማኅበሩ በገዳመ ጽላተ ሙሴ ወመስቀለ መድኅን በደማቅ ሁኔታ ተከናውኗል። ሃይማኖታችሁን ጠብቁ፣ የቀደመችውን መንገድም ጠይቁ ተብሎ ለትውልዱ ማስጠንቀቂያ መልእክት በመጽሐፍ ቅዱስ ላይ የተቀመጠውን ትእዛዝ ሕዝብ እንዳያውቀው ተደርጎ የሃይማኖት ቅኝ ግዛት በትውልዱ ላይ ተፈጽሟል። መጽሐፍ ቅዱስ አንድ በአንድ ተበርዟል። የሚፈርደው የሚለውን የሚማልደው በማለት ቀይረውታል። ለቅዱሳን መላእክት የክብር ስግደት እንደሚገባቸው የተጻፈውን ጥቅስ መናፍቃን ቀይረውታል። ስለ ቅድስት ድንግል ማርያም የሚናገረውን የመጽሐፍ ቅዱስ ምዕራፍ ሙሉ በሙሉ አጥፍተውታል። ጥንታዊ የርቱዓን የብራና መጽሐፍትን ትውልዱ ታሪኩን እንዳያውቅ በብዙ ሺህ ዶላር እየተገዙ አንድም በማቃጠል ከሀገሪቷ እንዲጠፉ በማድረግ ለዘመናት የነጮችና የመናፍቃን ወረራ በቅድስት ቤተ ክርስቲያን ላይ የተፈጸመ ቢሆንም በዚህ ጊዜ ደግሞ ሰዓቱ ደረሰና የጥንት ርቱዓን መጽሐፍት መገለጥ ተጀምሯል።
ንግስና በሥራ ሲገለጥ አጼ ዘርዓ ያዕቆብ የሀገሪቷ ርቱዓን ንጉስ ነበሩ። ሰርቶ ማሳየት፣ ሰርቶ መብላት፣ ሰርቶ ሌላውን መርዳት የርቱዓን መለያ ሲሆን፣ ሥራ ደግሞ መዋቢያ ጌጥ ነው። ለምን ቢባል ቅዱስ ላሊበላ ንጉስ ነው። ዳሩ ግን ድንጋይ ፈልጦ አለት ሰንጥቆ የሰማይን ቤተ መቅደስ ያቆመውና ያነጸው የርቱዓን ጌጥና መለያ በሆነው ሃይማኖቱን በሥራ ሲያስተዋውቅ ንግስናው በሥራ ሲገለጥ ነው ይላል። ስለዚህም ዛሬ በዚህ ዘመን በዚህ ጊዜ ወቅቱ ዝናባማ ነው ተብሎ በርቱዓን ዘንድ ምክንያትና ሰበብ የለምና፣ አየሩም ዝናቡም ፀሐዩም የርቱዓን ማኅበርተኛ ነው ተብሏልና፣ በማኅበሩ የግብርና ቦታ የተዘራው የአዝርዕት ዘር በቅሎ የአረም ነቀላ ሥራ እንደነበር ከቦታው የደረሰን መረጃ ይህን ይጠቁመናል። ክቡራትና ክቡራን ውድ ኢትዮጵያውያን፣ ክረምቱ ሲያልቅ በጋ እንደሚመጣው፣ ሌሊቱ ሲያበቃ በንጋት ቀን እንደሚተካው እንዲሁ ለሁሉም ጊዜ አለው። ሀገሪትን ኢትዮጵያ ጥንትም ርቱዓን ታሪክ ሰርተው ታላቅነቷን አስመስክረው እንዳለፉባት፣ ዛሬም በርቱዓን የታላቅነት ክብራችን የጥንት ከፍታችን ይመለሳል እያልኩ የሳምንቱን ዘገባዬን በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ዘኢትዮጵያ